ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በድጋሚ ወደዚህ ቻናል መጣችሁ። አብራችሁኝ ለቆያችሁ ልጆች ወይም ደግሞ ይሄን ቪዲዮ ስትመለከቱ የመጀመሪያችሁ ከሆነ እንኳን በደህና መጣችሁ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ይሄ ቪዲዮ በባለፈው ለራሱ ካፕኬኩን ስሰራ ቪዲዮ ይዤ እመጣለሁ ባልኩት መሰረት ይዤላችሁ መጥቻለሁ። ለልጄ ልደት የሰራሁት ነበር። በዚህ አጋጣሚ የልጄ ልደት ቪዲዮ ካላያችሁና ማየት የምትፈልጉ ከሆነ እንደ አይዲያ ከስር ከመጀመሪያ የኮሜንት ላይ አስቀምጥላችኋለሁ። በጣም ቀላል ካፕኬክ ነው። ትወዱታላችሁ፣ ልጆቻችሁም ይወዱታል። ሞክሩት። እንደተለመደው ማንኛውም የምጠቀመውን ነገር ከነ መስፈርቱ ከስር ዲስክሪፕሽን ባክስ ላይ አስቀምጥላችኋለሁ። መስራት ስትፈልጉ እዛ ቼክ አድርጋችሁ እንድትሰሩ በዚህ አጋጣሚ ቪዲዮን ሼር በማድረግ ለምትተባበሩኝ እህቶቼ በጣም አመሰግናለሁ። ይህንን ቪዲዮ ከወደዳችሁት ላይክ ማድረግ አትርሱ። ያው ላይክ ማድረግ እኔን ሰፖርት ያደርገኛል። ዩቲዩብ በራሱ ቪዲዮውን እየገፋፋው ሌሎች ልጆች ጋር እንዲደርስ ያደርጋል። እንዲሁም ደግሞ ከወደዳችሁት ለጓደኞቻችሁ ሼር ማድረግ አትርሱ።